ويزرون سانيا وتنا ويزروك أسهل ملشا يداس نجور دانو عريسيونو بتناتك أمولد يعلم فايدة بمردات ودمراتيت أنات أبي أمتاو ياقل قلوتو تتك أميمونا تشون تناغروال أكمال يقول دولو يفري وغاين أرام ربا غارنيا يتلو وقتاين وغني ألو وراتين سيدرس زي اندن غبا بتناك سيشنو يتناغرولين ودزي متنال أهون إذا متن دمو خلونا معقل قلوا توش يعاقني إنه يو أكم غير رخا شغل قد يو أركى هذا داعري عليه درجة ثامية خايم يا ما أكم عليه كيل بيت أنا تبى درجة مولد إن دال بين تناقرو لين ينام التاوت أهون إذا مت إيش أبزو معقل قلوا توش يعاقني أنا يا لوت يا أوس كمولد درس زينو زي ولد جينو ميدو قال تشنو የናቶችና የህፃናት ጤና ለማረጋጋት ከቀድሞ ወሊድ ክትትል ጀምሮ አስፈላጊውን የምክርና የመርመራ አገልግሎት እንደሚሰጡ በሙራቴ ጤና ጣቢያ የሚሰሩ የህክምና ባለሙያዎች ገልጸዋል። በጤና ጣቢያ ሲመጡ ደግሞ ምን አይነት ጥቅም ማግኘት እንዳለባቸው ያናስረዳለን። ሲጀመር እነሱ ከዛ ተረድተው ይመጣሉ። እኛም ደግሞ ጧት ጧት ስናስተምራቸው የበለጠ አገልግሎቱን እንዲወዱ አድርገን ነው እናስቀምጣቸው። ኤችአይቪ ኤድስን ምርመራ እናረጋለን። ያባለዘርን በሽታ እናረጋለን። ይሄ ማለት ኤችአይቪን በሽታ ማለት ያው አንድ ሴት ጋር ከኖረ አንድ ነፍስ ጥርጋ ካለ ለህፃኑ ልጅ ጥሩ ስላልሆነ ቀድሞ የሚሰጠው ክትባት አለ። ከእናቶች ሞት ጋር ተያይዞ ይሄን ስራዎች በላብራቶሪ ውስጥ እየሰራ ነው ያለ። የሙራቴ ጤና ጣቢያ ኃላፊ አቶ አብርሃም ገብረመድህን እንደገለጹት የእናቶችና የህፃናትን ጤና በመጠበቅ መከላከል እየተቻለ ሞት እንዳይከሰት በቅንጅት እንደሚሰሩ አስረድተው የአምቡላንስ አገልግሎት ችግር እንዳለም ጠቁሟል። የእናቶችና የህፃናት ሞትን ከመቀነስ አኳያ የዚህ ተቋም ያው እንደ ተቋም ያው በጣም ብዙ ስራዎች እየተሰሩ ነው የሚገኙት። አንደኛው በሰለጠነ የወሊድ አገልግሎት በዚህ በሰለጠነ ባለሙያ እየተሰጠ ነው የሚገኘው። ከዛ ውጪ አንዱ ነገር ምንድነው የዚህ የሪፈራል ሊንኬጁን ለማጠናከር የወሊድ የሪፈራል ሊንኬጁን ለማጠናከር ከብዙ ጤና ተቋማት ጋር በጣም ብዙ ስራዎችን እየሰራ ነው የሚገኘው። ከአምቡላንስ ጋር ተያይዞ አሁን ላይ አምቡላንስ እንደ ተቋም የለንም። እነሱ ነገሮች ለቀጣይ ማስተካከል ከቻልን እነዚህን አሁን ላይ የሚከሰቱ የእናቶችና የህፃናት ሞትን መታደግ እንችላለን ማለት ነው። የዳሰነች ወረዳ ጤና ጽሕፈት ቤት ኃላፊ አቶ ርቅሁን ገመዳ በጤናው ዘርፍ በርካታ ተግባራት መከናወኑን አንስተው የሚነሱ ችግሮችን ከባለድርሻ አካላት ጋር በመፍታት የማህበረሰቡን ጤና ለማረጋጋት እንደሚሰሩ አስረድቷል። የእናቶችና ህፃናት ሞትን ከመቀነስ አንጻር በተመሳሳይ ሁኔታ እየተሰራ ያለበት ሂደት አለ። ከዛ ጋር ተያይዞ ዋንኛውና ትልቁ ነገር እናቶች በሰለጠነ ባለሙያ በጤና ተቋም ላይ ማቆያ ገብተው የወሊድ አገልግሎት እንዲያገኙ የማረክ ስራን እየሰራን እንገኛለን። ማቆያም ገብተው በወሊድ ሰዓት የሚገጥሙ ችግሮችን ለመቅረፍ አንደኛው የደም መፍሰስ ኬዞች በተለያዩ ጊዜ ሀፕን ያረጋሉ ፕሮሎንግድ ላቨር። ስለዚህ እነዚህን ችግሮች ለመቅረፍ በቅርበት ሪፈራል ሳይቶቻችን አሉ። አንደኛው ቱርሚ፣ ሁለተኛው ጅንካ አጠቃላይ ሆስፒታል ነው። እዛም ኬዞች በጊዜ እንዲደርሱ ከትራንስፖርት ማንጻር ሌሎች ነገሮች እየተሰሩ ያሉበት ሂደት አለ። የወርዳው ዋና አስተዳዳሪ አቶ ፍቅረ ማርያም አይመላ በጤናው ዘርፍ ትኩረት በሚሹ ጉዳዮች ላይ መልእክት አስተላልፏል። ከሰርቪስ አንጻር የአምቡላንስ ችግሮች አሉብን። አምቡላንስን ከመጠገን አንጻር ምናልባት ይሄዱ የሚመደበው በጀት አናሳ ከመሆኑ ጋር ተያይዞ የአምቡላንስ ብልሽቶች ያጋጠመበት ሁኔታ አለ። ምናልባት እነዚህ አምቡላንሶች በአንድ በኩል ያው በወረዳ ደረጃ በተቻለ አቅም እየሰራን ነው ያለነው፣ ግን እዛ ላይ ብዙ ድጋፎች ያስፈልጉናል። ከዛ ውጪ ሌላው እንደ ችግር ብለን የምናነሳው በአንዳንድ ጤና ጣቢያዎች ላይ የማብራት አገልግሎት ችግር አለበት። እናቶች እንዳይወልዱ በተለይ አሁን ደለረለ ጤና ጣቢያ፣ ቡባ ጤና ጣቢያና እዚ የኮሮ ጤና ጣቢያ ላይ ወይም ልበሙቀት ጤና ጣቢያ ላይ የማብራት አገልግሎት ችግር ያለበት ነው። ምናልባት ማታ በእጅ ባትሪ ነው እናቶችን ያዋልዱ ያለ። እዚ አካባቢ ላይ በቀጣይ ልዩ ትኩረት ተሰጥቶ ወረዳው መንግስትም ሌሎች የክልል ተቋማቶችም ሆነ የዞን ተቋማቶች እንዶን ፌደራል በዚህ በኩል እኛን መደገፍ አለበት ብለን ነው የምናስበው።